سلام تناستلن ودي عشام تكتاتا وشللت يتزقات جوزينا وشيمي عالفو بسات ليدرسنا بزينا عجين كيازنا چوب بيت قدو شمكاكل ابونا ماتياس بيتا كريستياننا من منوالا يمي درق وقف هايمانوتن نا ايتيوبيا ينتن يمي عطفانو سيلو استنككو كدامي قدو عجنو يتقرأي كل الجيزو استدادر پريزدانت جيتا چو ردا بسامين ايتيوبيا تورنا تيو تا چو نياتو سووش يهولو ميتقرابيت سووشنا لجوشنا چو عالو بزرزرن ملكتو عالن النات بارتي بفتنا يودكو التماريوش سايخونو يبولوتيكا تقنيا يهونو يتمرت مينيستير نو سيلو تجو ليلانيو قداجنو اسرائيل لسلام زججو بتخونم بهاماس بكل جنت مساساي فلاغوت يلم سيلو بايتيوبيا يهاجريتو امباسادر لاشام تناغرو امباسادرون انقاقرنا جوال اسرائيل بهاماس لا يتتناقر ارمجا يوسدج مونو ناستاوكج بزرزر يمن ملكته والما كفرس قداجنو يسبور زغباچن انچم رول يلو چاگر استن نيوچ زيناوچن ما كاتنال ساعتا چون تبقه يكربالو تسفاون اين سير زيناوچون ياسالف قوي تارغالو ودي عشام تكتا تايوش كملاو يستودو بالما يوش غارب مهون عبراچون اندت قويو باكبروت يغاب بزن ودى زيناوچون نالفالن ዜናዎቻችንን ከዚህ ጀምረናል አቡነ ማቲያስ ቤተክርስቲያንና ምንመኗላ የሚደረገው ግፍ ሃይማኖትንና ኢትዮጵያዊነትን የሚያጠፋ ነው ሲሉ አስተነቀቁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ አቡነ ማቲያስ በቤተክርስቲያኗ ምንመኗላ የሚደረገው ግፍና መከራ ኢትዮጵያ አለኝ የምትለውን ስቴት የሚያደበዝዝና የሚያጠፋ ከመሆኑም ባለፈ ታሪኩን ሃይማኖቱንና ባህሉን የማያውቅ ትውልድ እንዲፈጠር ያደርጋል ሲሉም ተናግረዋል መሰረት ነቃ ጉባኤውን ተከታትሎ ተከታዩን አዘጋጅቷል እዚዮ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለ42ኛ ጊዜ አመታዊ ዓለም አቀፍ መደበኛ ስብሰባ ጥቅምት 5 ቀን 2016 ዓመተ ምህረት ማካሄድ ጀምራለች። ጉባኤው ለ6 ተከታታይ ቀናት እንደሚቀጥል የተገለጸ ሲሆን ጉባኤውን በጸሎት የከፈቱት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቀዳማዊ ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ ባስተላለፉት መልእክት በቤተክርስቲያኗና በምዕመናኖቿ ላይ የሚደርሰው ግፍና መከራ እየተበራከተ መምጣቱን አስታውሰው አሁን ላይ አብያተ ክርስቲያናት እየተቃጠሉ ካህናቱም ቢሆን እየተገደሉ ለመሆናቸውን ተናግረዋል። እንደ እድል ሆኖ ዘመናችን በመከራ መስቀል የታጀበ ሆኖ ይታያል። ብዙ ክርስቲያኖች በአሁኑ ጊዜ በዚህ ፍኖተ መስቀል ይያለፉ ይገኛሉ። አብያተ ክርስቲያናት እየተቃጠሉ ካህናትና ምዕመናን እየተፈናቀሉ እየተሰደዱና እየተገደሉ ይገኛሉ። ሌላም ጫና ሁሉ ያንገራታቸው ይገኛል። ይህ ድርጊት ሄዶ ሄዶ ሃይማኖትን ያጠፋል የሚሉት ፓትርያርኩ አክለውም በቤተክርስቲያኗና ምዕመናኗ ላይ የሚደርሰው ግፍ ሃይማኖትን የሚያጠፋ ከመሆኑም ባሻገር ኢትዮጵያ አለኝ የምትለውን ሴት በማደብዘዝ ሃይማኖቱን ሀገሩን ባህሉን ብለው ማንነቱን የማያውቅ ትውልድ እንዲፈጠር ያደርጋል ብለዋል። ይህ ሁኔታ ሄዶ ሄዶ ሃይማኖትን የሚያዳክም ነው። ሃይማኖቱ ሲዳከም ደግሞ ኢትዮጵያዊ ማንነትና ባህል ማንነትና ባህል አብሮ ይደበዝዝና አለን ብለን የምንመካበት እሴት በሙሉ ነበረ ወደ ማለት ይቀየራል። ታሪኩን ሃይማኖቱንና ባህሉን ስነ ምግባሩንና ትውፊቱን ያጣ ወይም የማያውቅ ትውልድ ይተካና ሁሉም በጨለማ እና በድንግርግር ይዋጣል። ተውፊቱን ባህሉን ማንነቱን ብለው ምሴቱን የማያውቅ ትውልድ በድንግርግርና በጨለማ እንደሚዋጣ አስረግጠው የተናገሩት አቡነ ማቲያስ የማንነትና የባህል ውድቀት እንዳያጥለቀልቀን ጠንክሮ መስራት ያስፈልጋል ብለዋል። የምዕመናን መብትና ህይወት ማስጠበቅ እንደሚገባም ተናግረዋል። በለቱ ጉባኤውን አስመልክቶ የ36 መመሪያዎች የሥራ አፈጻጸም በንባብ የቀረበ ሲሆን ባለፈው ዓመት በቤተክርስቲያኗ ላይ የተቃጣው የማፍረስ ሙከራና ምዕመኗ ላይ የደረሰው ግፍና መከራ በቤተክርስቲያኗ ታሪክ የመጀመሪያ ማሪያው ሰለሞኑ ተነግሯል። የትግራይ ክልል ጊዜው አስተዳደር ፕሬዝዳንት ጌታቸው ረዳ በሰሜን ኢትዮጵያ ጦርነት ህይወታቸውን ያጡ ሰዎች የሁሉም የትግራይ ቤተሰብና ልጆች ናቸው አሉ።
ፕሬዝዳንቱ ይህን የተናገሩት በሰሜን ኢትዮጵያ ጦርነት ህይወታቸው ያለፉትን ለመዘከር የትግራይ ክልል ጊዜያዊ አስተዳደር ለተከታታይ 3 ቀናት የሐዘን ቀን ማወጁን ተከትሎ ባስተላለፉት መልእክት ነው። ጽዮን ታደሰ ዝራስውና በትግራይ ህዝብ ላይ ተፈጸመው ግፍ ተጣርቶ ፍትህ ሊሰፍን ይገባል። ፍትህ ሊሰፍንና ለማታችን ካረጋጋጥን ነው ልጆቻችን ሰላም የሚያገኙት። የሰማዕታትን ቤተሰብ የሚካሰው ያ ሲሆን ነው። ካልሆነ ግን ሁለት ሞት ነው። የትግራይ እናቶች ዛሬም ድረስ ልጆቻቸውን ለሞት ለአካል ጉዳትና ለስደት ያበቁ ሁሉ እንዲጠየቁ እንዲባለ መልኩ ፍትህን እየጠየቁ ይገኛሉ። በሰሜኑ ጦርነት ወቅት ህይወታቸውን ያጡ ሰዎች ለመዘከር በሚል ከጥቅምት 2 ቀን 2016 ዓ.ም ምረት ጀምሮ ለተከታታይ 3 ቀናት በክልሉ የሚቆይ ብሔራዊ የሐዘን ቀን ታውጆ ሰንብቷል። በዚህም በጦርነቱ ህይወታቸውን ያጡ ቤተሰቦች የመርዶ ስነ ስርዓት እየተካሄደ ሲሆን እናቶች ነጠላ ዘቅዝቀው በየሰፈሩ የሐዘን ድንኳኖች ተጥለው በክልሉ ሁሉም ቦታ የሐዘን ድባብ ላይ እንደሚገኝ ከቦታው የሚወጡት መረጃዎች ያሳያሉ። በዚህ ኢትዮጵያ በታሪኳ አይተው አታውቅም በተባለለት ጦርነት ሳቢያ በርካታ ወጣቶች ህይወታቸውን ያጡ ሲሆን በተለይም የትግራይ ክልል ከፍተኛ ቀውስን ያስተናገደና በርካታ ወጣቶችም የጦርነት ሰለባ መሆናቸው ይታወቃል። እናርሱን ለመዘከር የክልሉ ጊዜያዊ አስተዳደር ከፍተኛ ባለስልጣናት እና ቤተሰቦች በመቀሌ ሰማዕታት ሐውልት በመገኘት ብሔራዊ የሐዘን የመታሰቢያና የህሊና ጸሎት ስነ ስርዓት አካሂደዋል። በስነ ስርዓቱ ላይ የተገኙት የክልሉ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ባለፉት አመታት በክልሉ ህዝብ ላይ የደረሰው ግፍና መከራ አስከፊና ከባድ መሆኑን ገልጸው ከባድ የሆነ መከራ አሳልፈናልም ብለዋል። ራስን በራስ የማስተዳደር መብት ይከበርልኝ ብሎ ድምጽ ባሰማና አይ እኛ ያልነው ካልሆነ ህዝብ ይጥፋ ብለው በሚታትሩ መካከል ያጋጠመ ጦርነት ነው። ያጋጠመን ትግል ለህልውና ብሎ በሚታገል ህዝብና ለማጥፋት በሚፈልጉ ኃይሎች መካከል የተደረገ ግጥሚያ ነው። ባጭሩ ከዚህ ቀደም የትግራይን ህዝብ ከምድረገጽ ለማጥፋት ያለሙት አላማ ያልተሳካላቸው ታሪካዊ ጠላቶቻችን ናቸው እየዘመቱብን። አስከፊ መከራና ስቃይ ያሳልፈናል። የትግራይ ህዝብ ታሪክ የትግልና መስዋዕትነት የድል ታሪክ ነው ያሉት ርዕሰ መስተዳድሩ ሰማዕታቱ የተሰውለትን አላማ ሙሉ በሙሉ ማሳካት እንደሚገባም ተናግረዋል። ሁላችንም አሁን ላለንበት እንድንደርስና ህልውናችን ለማስቀጠል ነው የተሰውት። የሁሉም የትግራይ ቤተሰብ ልጆችና የሁሉም ወገን ናቸው። የትግራይ እናቶች፣ አባቶች፣ እህቶችና ወንድሞች ጀግኖቻችን የከፈሉት ክቡር መስዋዕትነት ሁሌም ህያው ነው። በብሔራዊ የሐዘን ቀን እርስ በርሳችን ተጽናንተን የተሰውለትን አላማ ሙሉ በሙሉ እንዲሳካ ትግላችን አጠናክረን የምንቀጥል ይሆናል። በሰሜኑ ጦርነት የደረሱ የሰብአዊ መብት ጥሰቶች እንዲሁም የተፈጸሙ ዓለም አቀፍ ወንጀሎችን አስመልክቶ ዛሬም ድረስ በተለያዩ ድርጅቶች ሪፖርቶች ይፋ እየተደረጉ ይገኛሉ። ታዲያ እነዚህ ሁሉ ሪፖርቶች የሚሉት አንድ ነገር ለሁሉም ጥፋቶች በሁሉም በኩል ያሉትን አካላት ተጠያቂ ሆኑ ነው። የተጠያቂነት ጉዳይ ሲነሳም ላለፉት ወንጀሎች ፍትህን መስጠት ብቻም ሳይሆን ለወደፊት ማንኛውም በሰብአዊነት ላይ ለሚደርሱ ወንጀሎች ተጠያቂ መሆን እንዳለና እንደሚገባ ማሳያም ሆነው መማሪያ ይሆናሉ የሚለውን አመክንዮ የሚያነሱት በርካቶች ናቸው። ይህን የተፈጸመን ወንጀል በገለልተኛ አካል እንዲጠራ ማድረግም ለፍትህ ሂደቱ መሰረት አድርገው የሚያስቀምጡ አካላት በተለይም በተባበሩት መንግስታት ድርጅት የሰብአዊ መብቶች ባለሙያዎች ቡድን የስራ ጊዜ መቋረጡን ሲያወግዙና መንግስት የሽግግር ፍትህን ለመተግበር እያደረገ ያለውን እንቅስቃሴ ከተጠያቂነት ለማምለጥ ነው ሲሉም ይደመጣሉ። እነዚህ የሐዘን ድባቦች የፍትህ ያለ የሚሉ ድምጾች መሰማታቸውን ቀጥለው ኢትዮጵያ ግን ከጦርነት ሙሉ በሙሉ አልተላቀቀችምና ሌላ የሐዘን እለታት አይቀሬ ናቸው የሚለው ስጋት ያየለ መስሏል። ያለፈው የጦርነት እልቂት ቁስል ሳይደርቅ ለሌሎች ሞት፣ ስደትና መፈናቀል ለሌላ በትሪሊዮን ለሚቆጠር የሀብት ውድመትም እዚህም እዚያም የጥይት ላንቃዎች ድምጽ እያሰሙ መቀጠላቸውን ከየአካባቢዎቹ የሚወጡት መረጃዎችም አይ ናቸው። እናት ፓርቲ በፈተና የወደቁት ተማሪዎች ሳይሆኑ የፖለቲካ ጥገኛ የሆነው ትምህርት ሚኒስቴር ነው ሲል ተቸ። ተቃዋሚው እናት ፓርቲ የ12ኛ ክፍል መልቀቂያ ፈተናን አስመልክቶ ባወጣው መግለጫ ነው ይህን ትችት የሰነዘረው። ውጤቱ በተማሪዎች ላይ ከፍተኛ የሆነ ተስፋ መቁረጥና የማይሽር ስነልቦናዊ ተጽዕኖ አሳድሯል የሚለው ፓርቲው በዚህም ሚኒስቴሩን ክፉኛ ተችቷል። የትምህርት ሚኒስትሩ ብርሃኑ ነጋ በበኩላቸው ከብሔራዊ ቴሌቪዥን ጣቢያ ጋር በነበራቸው ቆይታ ከተለያዩ አካላት ለሚቀርበው ጥያቄና አስተያየት ምላሽ ያሉትን ሰጥተዋል። ፍራውሊ ኃይሉ አዘጋጅተዋለች። ዮሐንስ አሰፋ ያቀርበዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ መሪው ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትር በመሆን በመስከረም 2014 ከተሾሙ ወዲህ ባሉት ሁለት ዓመታት የ12ኛ ክፍል መልቀቂያ ፈተና የተሰጠ የሚገኘው በዩኒቨርሲቲዎች ቅጥር ግቢ ሆኗል። በዚህም በ2014 ዓ ም በተሰጠው የመልቀቂያ ፈተና ከአጠቃላይ ተፈታኞች ውስጥ 96.7 በመቶ ያሉ የፈተናውን የማለፊያ ነጥብ እንዳላመጡ ሚኒስትሩ መናገራቸው ይታወሳል። ይህም ከ896,000 በላይ ተፈታኞች የማለፊያ ነጥብ ያመጡት 29,909 ብቻ መሆኑንም ገልጸው ነበር። 2014 ዓ ም ፈተና የተመዘገቡት ተማሪዎች በማኅበራዊ ሳይንስ 620,111 ለተፈጥሮ ሳይንስ 365,243 በድምሩ 985,354 ተማሪዎች ናቸው።
በድምሩ በአጠቃላይ 50 በመቶ በላይ ያገኙ ተማሪዎች ቁጥር 29909 ተማሪዎች ወይም 3.3 በመቶ የሚሆኑ ነው። ይህ አስደንጋጭ መረጃ ከተሰማ በኋላ የቀጣዩ የ2015 ውጤትም ተከቀዳሚው ያልተሻለ መሆኑን ሚኒስትሩ ይፋ አድርጓል። አምና 3.3 በመቶ የነበረው ዘንድሮ አሽቆልቆሎ 3.2 በመቶ መሆኑንም ተናግረዋል። በ2015 ያለፉት በአጠቃላይ 27267 እንድ ከተፈተነው ተባሪ ከ50 በመቶ በላይ ያመጣው 3.2 በመቶ ብቻ። በአጠቃላይ ብራኑ ነጋ የትምህርት ሚኒስትር ከሆኑ ወዲህ ባሉት ሁለት ተከታታይ ዓመታት የ12ኛ ክፍል የመልቀቂያ ፈተናን 1.6 ሚሊዮን በላይ ተማሪዎች አለማለፋቸው ብዙሃኑን እያነጋገረ ይገኛል። ይህንን ተከትሎ የትምህርት ሚኒስቴር ከተለያዩ አቅጣጫዎች ትችቶች እየተሰነዘሩበት ይገኛል። ናት ፓርቲ 2015 ዓ.ም የ12ኛ ክፍል መልቀቂያ ፈተና ውጤትን አስመልክቶ ባወጣው መግለጫ ሚኒስቴሩ ይፋ ያደረገው ቁጥር መረጃ እጅግ በጣም አሳሳቢ መሆኑን ጠቅሶ የፈተናው አወጣት የተመዘኑትንና የፈተናው ርማት ላይ ጥያቄ የሚያስነሳ ሳኑ ሲል ጥርጣሬውን አመልክቷል። የናት ፓርቲ የህዝብ ግንኙነት ኃላፊ ዳዊት ብርሃኑ ሚኒስቴሩ ትምህርት ሴክተሩ ላይ ለውጥ የሚያመጣው ሀገርና ቤተሰብ ዋጋ ከፍሎ እዚህ ደረጃ የደረሱ ተማሪዎችን በመጣል ሳይሆን ከሰረ መሰረቱ በመስራት ነው። ይህ ካልሆነ ግን ትውልዱ ላይ ከፍተኛ አደጋ የሚጥልና በአገር ደረጃም ከፍተኛ ጉዳት የሚያደርስ ነው ሲሉ አስጠንቅቀዋል። ለተማሪዎቹ ውድቀት መንስኤው እና ማስተካከያ ሊሆን የሚችለው ከስር መሰረቱ በመስራትና በመለወጥ እንጂ ስትራቴጂካሊ መጥራት ያለባቸውን ነገሮች በማከናወን እንጂ እንዲሁ ካናቱ ነገሮችን በአስቸኳይ የትምህርት ጥራት ለማምጣት ተለውጣለሁ ብሎ መስራት ከትውልድ አኳያ ሪስክ እንዳለ፣ በሀገርም ደረጃ ደግሞ ይህን ከፍተኛ ጉዳት የሚያደርስ ስለመሆኑ የተማሪዎችንም ቤተሰቦች ጭምር ብዙ ነገር ኢንቨስት አድርገው ያደረሷቸው ልጆች ናቸው እና በእነዚህ ልጆች ላይ አሰቃቂ የሆነ ፍርጃ መውሰድ ትክክል አይደለም። ሰላምና መረጋጋት በሌለበት ሁኔታ ውስጥ ያለፈን ተማሪ በእንዲህ አይነት ሁኔታ መመዘን አይቻልም የሚሉት ኃላፊው ተቋሙ ራሱን ገምግሞ ተማሪዎችን ዳግም የሚፈትንበት ሁኔታ መመቻቸት አለበት ሲሉ ምክረ ሀሳባቸውን አጋርተዋል። ሀገራችን ጦርነት ላይ ነው የምትገኘው። በአብዛኛው ወጣት ተማሪ በቂ የማጥኛ ጊዜ አግኝቷል ብሎ ለመናገር ያስቸግራል። እነዚህ ሁሉ ጉድለቶች ተከማችተው ነው ይህንን ውጤት ሊፈጥሩ የቻለው እና ሌላው የእርማት መንገዳቸውም ላይ ትልቅ ጥያቄ የሚያመጣ በመሆኑ አስቸጋሪ ነው። መታረም አለበት። የተማሪዎቹ ተስፋ እንዲመለስ ትምህርት ሚኒስቴር ራሱን ገምግሞ የፈተና አወጣጡን፣ የታረመበትን መንገድ፣ የኢቫሉዌሽን ስልቱን፣ የሜዥርመንት አካሄዱን ሁሉ ገምግሞ ተማሪዎቹ በድጋሚ ሊፈተኑ የሚችሉበትን አካሄድ መትከል ነው አዋጭ የሚሆነው ብለን ነው የምናምነው። ዳዊት ብርሃኑ ይህን ያህል አስደንጋጭ የተማሪዎቹ ውድቀት ማስተናገድ የሀገሪቱን ሕልውና የሚፈታተን ነውና ሚኒስቴሩ ራሱን ከፖለቲካ ጥገኝነት በማላቀቅ ውስጥ የአሰራሮችን በማስተካከል ተማሪዎች ላይ መስራት አለበት ብለዋል። አክለውም ከዚህ ባለፈ ለመምህራን የሚሰጠው ትኩረት ለውጤት መምጣት ወሳኝ ነውና ለእነዚህ ጉዳዮች ቅድሚያ በመስጠት መስራት ይገባል ባይ ናቸው። የትምህርት ሚኒስቴር በዋነኝነት ከፖለቲካ ጥገኝነት ራሱን ሊያላቅቅ የሚችልበትን ማዕቀፍ በአስቸኳይ መዘርጋት እንዳለበት፣ ኦቶኖመስ ሆኖ ራሱን ችሎ መስራት እንዳለበት፣ እንዲሁ በተጨማሪ ይህን ያህል አስደንጋጭና ሰቅጣጭ የሆነ የተማሪ ቁጥር ወድቋል ብሎ መናገር እግረ መንገድ የሀገሪቱንም ህልውና የሚፈታተን ስለሚሆን በአስቸኳይ ውስጣዊ አሰራሮቹ ላይ እርምት ወስዶ ተማሪዎቹ በድጋሚ ሊፈተን የሚችሉበትን ማዕቀፍ ቢዘረጋ አስፈላጊም ነው ተገቢ ነው ብለን እናምናለን። ሌላኛውና የመጨረሻው ለዚህ ሁሉ ውድቀት ለመምህራን ትኩረት መንፈግም ጭምር ስለሆነ መምህራን በበቂ አቅም በበቂ ደሞዝ ቢያንስ መሰረታዊ ፍላጎታቸውን መልሰው ተማሪዎችን ሊያስተምሩ የሚችሉበትን ማዕቀፍ መዘርጋት አለበት። የበረታ ትችት የሚቀርብበት የትምህርት ሚኒስቴር ግን ወቀሳውን አይቀበለውም። በፈተና አወጣጥ ላይ ምንም አይነት ለውጥ አልተደረገም የሚሉት ሚኒስትሩ ብርሃኑ ነጋ የፈተና አሰጣጡ ግን ለውጥ ተደርጎበታል ይላሉ። ከብሔራዊ ቴሌቪዥን ጣቢያ ጋር ቆይታ ያደረጉት ሚኒስትሩ የተደራጀ ፈተና ስርቆት፣ ጉቦ፣ ኩረጃ ነበር። እርሳቸው ወደ ኃላፊነት ከመጡ በኋላ ያለውን ግን በአሉታዊነት ያነሷቸውን ያስቀረመውን ጠቅሰዋል። የፈተናውን ክብደትና ቅለት በሚመለከት ከሆነ ጥያቄ ምንም የተቀየረ ነገር የለም። የዚህ የፈተና አሰጣጥ እና ዝግጅት ፕሮሰስ አለ፣ ራሱን የቻለ ሳይንስ አለው። በጣም እንዳይከብድም በጣም እንዳይቀል እንዴት ሆኑ እስከ ዛሬ ሲሰራ ከነበረው ምንም የተለየ ነገር የተለየው ፈተና አሰጣጡ ነው። ፈተና አሰጣጡ ያመጣው ለውጥ ምንድን ነው? ከዚህ በፊት ፈተናዎቹ በየትምህርት ቤቱ ነው የሚሰጡት።
كنتن جزية جمرو فتنا متاتم كجمر ستاتم جزية جمرو كوت جزية جمرو فتنا وشي سرقان ايهم سرقوت بتدارات جملك بكل لوج فتانيوج بيه كل لو سيهلو تل قبجات درقو منامن قبو تسطواتشو منامن سوزات تماريوچو اندي قرارجو يتدرق انا وطيتو ترقومي اللوان نبر አሁን ያ እኔ እንግዲህ አሁን ይሄ አሁን እኔ ልክ የመጣሁ ጊዜ ትምህርት ሚኒስቴር የመጣሁ ጊዜ በሁለተኛው ሳምንት ፈተና ሰጥተን ነበር በድሮ ፎርማት እና ፈተናውን ሰጥተን ያለፈው ቁጥር ያ የመጀመሪያው ጊዜ ነበር የማለፊያ ውጤት 50 በመቶ ነው የሚለውን ነገር ፖሊሲ ያደረግነው እሱም ብቻ ነው በዛ ጊዜ የቀየርነው እንጂ ፈተና ሰጣቱን አልቀየርነውም ነበር ያን ያለፈው 48 በመቶ ነው አንዳንድ ክልሎች 70 80 በመቶ አሳልፈዋል ዩ ኖ በምንም አይነት የተማሪዎቹ ችሎታና እንትና አይደል የትምህርት ሚኒስትሩ ብራኑ ነጋ የ12ኛ ክፍል ተማሪዎች የመልቀቂያ ፈተና በዩኒቨርሲቲዎች ውስጥ እንዲሰጥ ቢያደርጉም ጠቅላይ ሚኒስትር አብይ አህመድ ግን ይህን አሰራር መተቸታቸው ይታወሳል ጠቅላይ ሚኒስትሩ ከጥቂት ወራት በፊት ባደረጉት ንግግር የትምህርት ጥራት ማለት ተማሪዎችን በዩኒቨርሲቲዎች ውስጥ ሰብስበው መፈተን አይደለም ማለታቸው ይታወሳል የአዲስ አበባ ከተማ አስተዳደር አፈ ጉባኤ በጭላንጭል ያያየን ያለነውን ብልጽግና እናስቀጥል ሲሉ ጥሪ ያቀረቡ አፈ ጉባኤዋ ቡዜና አልቃድር ይህን የተናገሩት የሰንደቅ ዓላማ ቀን ጥቅምት 5 ቀን 2016 ዓ.ም ምረት የሰንደቅ ዓላማችን ከፍታ ለህብረ ብሔራዊ አንድነታችንና ለዋላዊነታችን ዋስትና ነው በሚል መሪ ሐሳብ በአዲስ አበባ ከተማ በተከበረበት ወቅት ነው አፈ ጉባኤዋ በዚሁ መልእክታቸው ለሀገር ለዋላዊነት መስዋዕትነት እየከፈለ ይገኛል ያሉት የሀገር መከላከያ ሰራዊትን በማሰብ ባሉን ማክበር እንደሚገባም ተናግረዋል አክለውም አሁን ያያየን ያለነው የብልጽግና ጭላንጭል እናስቀጥል ይገባል ሲሉ ጥሪ ማስተላለፋቸውን ሪፖርተራችን ህሊና ተክሌ ዘግባለች ጀግናው የሀገር መከላከያ ሰራዊትና ሌሎች የጸጥታ አካላት በጊዜው ለሀገራቸው ለዋላውነትና ለወገናቸው አንድነት ክብርና ጥቅም የሚከፍሉት እንዲሁም የከፈሉ ያሉ መስዋዕትነት ለማስተዋወስ ክብርም ለመስጠት ጭምር ነው ኢትዮጵያ በረጅም ታሪኳ የገጠማት የውስጥና የውጭ ፈተናዎች አልፋ እዚህ የደረሰችው በአርበኛ ልጆቿ ብርቱ ተጋድሎ ነው ከጥቂት ግለሰቦችና ቡድኖች ነጠላ እውነት ልቅ እንደ ሀገር ሊያሻግረን በሚችል የኛ የሁሉም ኢትዮጵያውያን የጋራ እውነታ ላይ በማትኮር አብሮነትን ህብረ ብሔራዊነት የተማማችነትና ወንድማማችነትን አጥብቀን ከመያዝ ዛሬ በሀገራችን እያየን ያለው የብልጽግና ተስፋ ጭላንጭል ወደ ተጨባጭ ሁኔታ እውነት ወደሚዳሰስ ውጤት ተቀይሮ የደህንነት ታሪካችን ደረጃ በደረጃ ተረት ሆኖ ለማየት ያስተሳሰብና የመለካከት ልዩነት ሳይበገረን ሁላችንም በአንድነት ልንቆም ይገባል አፈጉባኤዋ ቡዜና አልቃድር በመድረኩ ላይ ባስተላለፉት መልእክት በዓሉ ሲከበር የሰንደቅ ዓላማ ክብርና ምንነት ገብቶን መሆን ይገባዋል ሲሉም ተናግረዋል ሰንደቅ ዓላማችን የውድ ሀገራችን መለያ ምልክትና መታወቂያ የህዝቦች አንድነት አርማ እንዲሁም የታሪክና የአርበኝነት መገለጫ ያው ምልክታችን ነው ይህ ምልክታችን በደማቅ ዓላማት የሀገራችን የልምላሜ ጸጋ የህዝቦቿን የወደፊት ተስፋ እንዲሁም ጀግንነት ህብረ ብሔራዊነት የትማማችነትና ወንድማማችነትን እያንጸባረቀ እናንተ ልጆቿ በተለያዩ አውዶች ባስመዘገባችሁት አኩሪ ድል ከፍ ብሎ ሲውለበለብ ቆይቷል በዓሉ ስናከብር አጠቃላይ ዓላማ ስለ ሰንደቅ ዓላማ ምንነት ክብርና ትርጓሜ በተገቢው መንገድ በመገንዘብ በመያዝ እንዲሁም በሌሎች ግንዛቤ ማስረጽ ለሀገራችን ሉዓላዊነት ለነጻነትና ለሰንደቃችን ክብር ለተደረገውና እየተደረገ ላለው ተጋድሎ እውቅና ለመስጠት ነው የወርሃ ጥቅምት በገባ የመጀመሪያው ሰኞ የሚከበረው የሰንደቅ ዓላማ ቀን ለ16ኛ ጊዜ በመላ ሀገሪቱ ተከብሮ ውሏል የኤርትራ መንግስት በቀይ ባህር ጉዳይ ከማንም ጋር ለድርድር አልቀመጠም ሲል ተናገረ የኤርትራ መረጃ ሚኒስቴር ጥቅምት 5 ቀን 2016 ዓ.ም ተመረጥ ባወጣው መግለጫ በቀይ ባህር ጉዳይ ከማንም ጋር ለድርድር እንደማይቀመጥ ይፋ አድርጓል ከቅርብ ጊዜ ወዲህ ስለ ውሃዊ አካሎችና ስለ ባህር በሮች የተባለውንና ተብሏል የተባለውን ነገር ስፍር ቁጥር የለውም ያለው ሚኒስቴሩ በዚህም ያልተገረመ ታዛቢ የለም ሲል ሲላቃዘል መልእክት አስተላልፏል የኤርትራ መንግስትም እንደውል ጊዜው በእንደዚህ አይነት ጉዳዮች ላይ ለውይይት እንደማይታደም ማረጋገጡን ከሚኒስቴሩ የተገኘው መረጃ ያመለክታል
ይነገር ይመለከተናል የሚሉ ሁሉም አካላት ጉዳይን እንዳይነኩት ኤርትራ መንግስት አስጠንቅቋል። ባለፈው ሳምንት አርብ ለመንግስት ቅርበት ባላቸው መገናኛ ብዙሃን በተሰራጨ 45 ደቂቃ ገደማ በወሰደ የጠቅላይ ሚኒስትር አብይ አህመድ ማብራሪያ ቀይ ባህር የሞት ሽረት ጉዳይ መሆኑን ገልጸዋል። ኢትዮጵያ መተንፈሻ አስፈልጋታል ያሉት አብይ ታሪኳም ይህን እንደሚደግፍ መግለጻቸው አይዘነጋም። እስራኤል ለሰላም ዝግጁ ብትሆንም በሐማስ በኩል ተመሳሳይ ፍላጎት የለም ሲሉ በኢትዮጵያ የሀገሪቱ አምባሳደር ላሻም ተናገሩ። በወቅታዊ እስራኤልና ሐማስ ጦርነት ዙሪያ ካሻም ወቅታዊ ጋር ቆይታ ያደረጉት በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ ችግሮች በሰላም እንዲፈታ ሀገራቸው ብትፈልግም ተፋላሚዎች ጎን በኩል ግን በተቃራኒው ነው ሲሉ ተችተዋል። ኢየሩሳሌም ዓለሙ አምባሳደሩን አነጋግራ ተከታዩን አዘጋጅታለች። በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ ከአሻም ወቅታይ ጋር በነበራቸው ቆይታ እስራኤልና ፍልስጤም አሉብን የሚሉትን ችግሮች ሀገራቸው በሰላም ድርድር እንዲፈታ በርካታ ጥረቶች ማድረጓንና ፍላጎትም እንዳላት አስተውቀዋል። እስራኤል ከጦርነት ይልቅ ሰላምን አማራጭ ታድርግ እንጂ ሁሉም ነገር እንዳላት መዘንጋት የለበትም ብለዋል። እስራኤል የሰላም ድርድሩ በተባበሩት መንግስታትና በጎረቤት ሀገሮች ጭምር እንዲያግዙ ጥያቄ ስታቀርብ መቆየቷን ያስታወሱት አምባሳደሩ በተፋላ ጎራ ያለው ዝግጁነት ግን በተቃራኒው ሲሉ አክለዋል። አምባሳደሩ ላሻም በሰጧት ማብራሪያ ምንም እንኳን በእስራኤል በኩል ችግራችንን በጠረጴዛ ዙሪያ እንዲፈታ ጥሪ ብናቀርብም በፍልስጤማውያን ጎራ ለጥሪው ዝግጁነት የለም ሲሉ ተችተዋል። መፍትሄ ምንድነው? እንደራደርና እንነጋገር ንፍታ። ሁልጊዜም ቢሆን እስራኤል ሁልጊዜም ለተባበሩት መንግስታት፣ ለዓለም፣ ለአፍሪካ አንድነት እንነጋገር። በጠረጴዛ ተቀምጠን መደራደር ማይፈልጉም እኛ እናንተን እናጠፋለን ያላቸው ችግር ይሄ ነው። አምባሳደሩ አገራቸው የማንም ህይወት እንዲጠፋ እንደማትፈልግ፣ ሰላም ተፈጥሮ የሁለቱም ሀገራት ህዝብ በሰላም የሚኖርበትና ተጠቃሚ የሚሆንበት አውድ እንዲፈጠር መሻታቸውን ተናግረዋል። ሰላም እኮ ከተፈጠረ እኮ ሁላችንም እነሱ ሰላማዊ ሰው በሰላም ያድርበት በሰላም መኖር የሚችልበት ሁሉም ተጠቃሚ ሆነበት እኛም ደግሞ በሰላም መኖርበት ነው። እስራኤል ለማንም ቅድም እንዳልኩት ማንም ህይወት አንድ ህይወትን መጥፋት አትፈልግም። እነሱ ሰላም አይፈልጉም። ፍልስጤማውያን እስራኤል ለምታደርገው የሰላም ጥሪ እንዳይመጡ በተለያዩ የአጎራባች አረብ ሀገራት የሚደርስባቸው ጫናን እንደ ምክንያት አንስተዋል። አምባሳደሩ የሰላም ጥሪውን በአጎራባች ሀገሮች በኩልም እንዲያሸማግሉን እስራኤል ሞክራ ጥሪውን ባለመቀበላቸው ከሽፏልም ሲሉ አስታውሰዋል። ዝግጁ አይደሉም። ስንት ጊዜ በግብጽ በኩል በአረብ ሀገራት በኩል በብዙ ተለምነዋል። ግን ያንን እንዳያደርጉ ሌላ ሀገራት የአረብ ሀገራት ይረዷቸዋል። ይህንን ሁልጊዜ ማፏፏም ነው። የሚያፏፉሙ አሉ፣ በአሁኑ ሰዓት የሚያፏፉሙ አሉ። ሰላም አታድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ። ሐማስ እስራኤል ያቀረበችውን ችግራችንን በጠረጴዛ ዙሪያ እንፍታ ጥያቄ ወደ ጎን በመተው በቅርቡ ከባድ ጥቃት ሰንዝሮብናል የሚሉት አምባሳደሩ አገራቸው አሁንም ቢሆን ለሰላም ዝግጁ ናት ሲሉም አጽንኦት ሰጥተው ተናግረዋል። እኛን አታጠፉንም፣ ነገር ግን አብረን እንኖር። ችግር ካለባችሁ እንደራደር፣ እንነጋገር፣ ያንን በጠረጴዛ ሆነን እንፍታ እያን ጥሪውን አይቀበሉ። አሁን ያው ጦርነት ከፍተዋል። በጦርነቱ ደግሞ ያው እኛም ይህን ጦርነት እንመልሰዋለን። የፍልስጤማውያን ጋዛ የሚያስተዳድረው ሐማስ መስከረም 26 ቀን 2016 ዓ.ም እስራኤል ላይ ሰንዝሮታል በተባለው ጥቃት በሺዎች የሚቆጠሩ ሲሞቱ፣ በአንጻሩ እስራኤል ወስደዋለች በተባለ የአጸፋ እርምጃ በተመሳሳይ በሺዎች የሚቆጠሩት ህይወታቸውን ማለፉን የተለያዩ መረጃዎች ያመለክታሉ። ይህ በእንዲህ እንዳለ ልክ እንደ እስራኤል ሁሉ የፍልስጤምን አቋም ለማስተናገድ አሻም ጥረቶችን እያደረገች ሲሆን በተሳካላት አፍታ የምታስተናግድ ይሆናል። እየተከታተላችሁን ስለሆነ ደስ ይለናል፣ እናመሰግናለን። ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወዳገኘናቸው ዘገባዎች እናልፋለን። በዲሞክራቲክ ሪፐብሊክ ኮንጎ በደረሰ የጀልባ መስጠም አደጋ የ28 ሰዎች ህይወት ማለፉ ተሰማ።
በዲሞክራቲክ ሪፐብሊክ ኮንጎ በሰሜን ምዕራብ በኮንጎ ወንዝ ጀልባ በመስጠሙ ቢያንስ 28 አስክሬኖች የተገኙ ሲሆን ሌሎች በደርዘን የሚቆጠሩ ሰዎች ደግሞ መጥፋታቸውን የክልሉ ባለስልጣናት አስታውቀዋል። የኢኳተር ግዛት የሀገር ውስጥ ጉዳይ ሚኒስትር ክሪስፒን ሙፑቱ የሟቾችን ቁጥር አረጋግጠው በደርዘን የሚቆጠሩ ሰዎች አሁንም ጠፍተዋል እናም ፍለጋው ቀጥሏል ብለዋል። ሙፑቱ እንዳሉት አጠቃላይ ተሳፋሪዎች ቁጥር ይዘገባ እስከተጠናቀረበት ጊዜ ድረስ ይፋዊ ዝርዝር ጠፍቷል ሲሉም ተናግረዋል። አንድ የማህበረሰብ ድርጅት የጉዳቱን መጠን ከፍ አድርጎታል። ቡድናችን ትናንት እስከ 50 አስክሬኖችን ቆጥሯል ሲል የድርጅቱ መሪ ጆሴፍ ቦዮኮ ሎኮንዶ ለአጃንስ ፍራንስ ፕሬስ ተናግረዋል። እስካሁን ድረስ ወደ 100 የሚጠጉ ሰዎች ጠፍተዋል ብለዋል። ከ20 እስከ 30 የሚደርሱ ሰዎች በህይወት መትረፋቸውንም ገልጸዋል። ጀልባዋ ከ200 በላይ ተሳፋሪዎችን እቃዎችንና የግንባታ ቁሳቁሶችን ጭና እንደነበር ተነግሯል። ራዲዮ ካፒ እንደዘገበው ከሆነ ደግሞ ጀልባዋ ከመጠን በላይ በመጫኗ አስቸጋሪ ሁኔታ ውስጥ በመግባቷ መስጠሟ ተዘግቧል። እስራኤል በሐማስ ላይ የተጠናከረ እርምጃ እየወሰደች መሆኑን አስታወቀች። በሰሜናዊ ጋዛ አቅራቢያ እስራኤል በርካታ አግረኛ ወታደሮችን ያሰፈረች ሲሆን በአካባቢው የአየር ላይ ጥቃቶቿንም አጠናክራ መቀጠሏን ገልጻለች። እስራኤል ጦር በአሁን ወቅት ማንኛውንም እርምጃ ለመውሰድ ዝግጁ መሆኑን የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ገልጸዋል። የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው እስራኤልና የአረብ ሀገራት ግንኙነት ወደ መደበኛ ሁኔታ መመለስ አለበት ብለዋል። ቴድሮስ ፍቅሩ በዓለም አቀፍ ጉዳይ ተመልክቶታል። ተጠናክሮ በቀጠለው የእስራኤልና የሐማስ ጦርነት አሁንም በርካታ ዘግናኝ እልቂቶችና ውድመቶች እየተከሰቱ ነው። የጦርነት ካንድ ሳምንት በላይ አስቆጥሮ የዓለምን ትኩረት ወደ መካከለኛው ምስራቅ አካባቢ ያደረገ ሲሆን ወደ ሁለተኛ አመቱ እየተንደረደረ ያለውን የሩሲያና ዩክሬን ጦርነት የሱዳንን የእርስ በርስ ጦርነትና ሌሎችንም የዓለም ውጥረቶች አስዘንግቷል፣ ትኩረት አስነፍጓል እየተባለ ይገኛል። ይህ የእስራኤልና የሐማስ ጦርነት ሐማስ ወደ ቴል አቪቭ ባስወነጨፋቸው በርካታ ሮኬቶች የተጀመረ ሲሆን አሁን ላይ አንዳቸው በአንዳቸው ላይ እየወሰዱ በሚገኙት ጥቃት በርካታ ንጹሃን ተጨፍጭፈዋል፣ ንብረቶች ወድመዋል። ጋዛ ከነበር ወዳልነበር እየተቀየረች ነው። ቴል አቪቭ የቀድሞ ግርማ ሞገሷን አጥታለች። የዓለም ኢኮኖሚ ስርዓት እየተናጋ ነው። የነዳጅ ዋጋ በአንድ ሳምንት ውስጥ በከፍተኛ ሁኔታ አሻቅቧል። የዓለም ሀገራት አሰላለፋቸውን ከወዲሁ እየያዙ ነው። ያልያዙም ሁኔታውን በአንክሮ እየተመለከቱ ነው። የራሳቸውን አጀንዳ ለማስፈጸምም ሁኔታውን እንደ መልካም አጋጣሚ የሚጠቀሙ ስለመኖራቸው ይገለጻል። ዩናይትድ ስቴትስና አጫፋሪዎቿ ምዕራባውያን ከወዲሁ ከእስራኤል ጎን መሆናቸውን በሚሰጡት ድጋፍና በሚያደርጉት ንግግር ከወዲሁ እየገለጹ ነው። በተለይም ዩናይትድ ስቴትስ ከጦርነቱ ጅማሬ አንስቶ ለእስራኤል ያላትን ድጋፍ ውጭ ጉዳይ ሚኒስትሯንና የመከላከያ ሚኒስትሯን ወደ ቴል አቪቭ ከመላክ እስከ ከፍተኛ ወታደራዊ መሳሪያዎችን እስከ መለገስ ድረስ የደረሰ ድጋፍ እየሰጠች ነው። ሐማስ በበኩሉ ከሊባኖሱ ሂዝቦላ እስከ ኢራን ባሉ አገራት ቀጥተኛ የሆነ ድጋፍ እያገኘ ነው። ከተለያዩ የአረብ አገራትም ይፋዊ ያልሆነ ድጋፍ እያገኘ እንደሆነ እየተገለጸ ነው። የዓለም ሀያላን አገራት የሆኑት ሩሲያና ቻይና ይፋዊ ውግንናቸውን ባያሳዩም እስራኤል በፍልስጤም ራስን ከመከላከል በዘለለና ከመጠን ያለፈ እንዲሁም ያልተመጣጠነ እርምጃ እየወሰደች ነው ሲሉ ተናግረዋል። ጦርነቱን ተከትሎ በአደጋ ጊዜ የአንድነት ጥምር መንግስት ያቋቋሙት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦራቸው በሐማስ ላይ ከፍተኛ የሆነ እርምጃ እየወሰደ እንደሆነ ተናግረዋል። ይህ አንድነት ግልጽ የሆነ መልእክት ለዓለም ሰዎችና ለጥላቶች ይሰጣል። በአሁኑ ሰዓት በጦር ግንባር የሚገኘውን ሰራዊታችን አይቻለሁ። ዓለም ከነሱ ጀርባ ያለውን ጫና ኃላፊነት ተረድቷል። በማንኛውም ሰዓት የሚሰጣቸውን ኃላፊነት ለመወጣት ዝግጁ ናቸው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከንን በካይሮ ተቀብለው ያነጋገሩት የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ እስራኤል በጋዛ ሰርጥ ላይ የፈጸመችው የቦምብ ድብደባ ራስን ከመከላከል መብት ያለፈ ነው በማለት ገልጸውታል። በግብፅ ቁጥጥር ስር የሚገኘው የጋዛና የግብፅ ድንበር ማቋረጫ የራፋ መተላለፊያ ለፍልስጤማውያን እርዳታ ማስተላለፊያ ማሰራጫ እስካሁን ያልተከፈተ ቢሆንም ይከፈታል ተብሎ ይጠበቃል። ተርኪይን ጨምሮ ከተለያዩ የአረብ ሀገራት ለፍልስጤማውያን የተለገሱ በመቶዎች ሜትሪክ ቶን የሚቆጠር እርዳታ በግብፅ ለቀናት መቆየቱን ሮይተርስ ዘግቧል። አንቶኒ ብሊንከን በበኩላቸው እርዳታ ለሚያስፈልጋቸው ሰዎች የሚደርስበትን ዘዴ አዘጋጅተናል ሲሉ እሁድ ዕለት ከግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጋር ከተገናኙ በኋላ መናገራቸው ተስፋ ሰጪ ሆኗል። በዚህ ጉዳይ ላይ ለመስራትና ሁኔታውን ለመከታተል በመካከለኛው ምስራቅ የሰብአዊ ጉዳዮች ልዩ መልእክተኛ ሆነው እሁድ ዕለት የተሾሙት አንጋፋው የአሜሪካ ዲፕሎማ
ዲፕሎማት ዴቪድ ሳተርፊልድ ወደ ግብጽ ማምራታቸው ታውቋል። ከዚሁ ጋር ተያይዞ በአካባቢው እርዳታ ለማስተላለፍ የተኩስ አቁም ስምምነት በሐማስና እስራኤል መካከል እንደተደረገ አልጀዚራ ዘግቦ የነበረ ቢሆንም እስራኤል በቃል አቀባይዋ ባወጣችው መግለጫ ምንም አይነት ስምምነት እንዳልተደረሰ ገልጻለች። ፕሬዚዳንት ጆ ባይደን እስራኤል ለሐማስ ጥቃት ምላሽ በመስጠትበት ወቅት ዓለም አቀፍ የጦርነት ህጎችን እንድትከተል በድጋሚ አሳስበዋል። ይህን ጦርነት ተከትሎ ወደ መደበኛ ግንኙነት እየተመለሰ ይገኝ የነበረው የእስራኤልና ሳውዲ ግንኙነት ሳውዲ ማቆሟን መግለጿ ይታወሳል። ከሲቢኤስ ቴሌቪዥን ጋር ቆይታ ያደረጉት ባይደን ይህ ግንኙነት ይቀጥላል ብለው ተስፋ እንደሚያደርጉ ገልጸዋል። Saudis and Emiratis and other Arab nations understand that their security and stability is enhanced. ሳውዲ ኢራንና ሌሎች የአረብ ሀገራት ሊገባቸው የሚገባው ከእስራኤል ጋር ያላቸው ግንኙነት ወደ መደበኛ ሁኔታ ከቀየሩ ሰላም ይፈጠራል። እኔ እንደሚመስለኝ ከሆነ ይህ አሁንም አለ። በእስራኤልና በአረብ ሀገራት መካከል መደበኛ ግንኙነት ለማድረግ time to move, but the direction of moving into the normalization makes sense for the Arab nations as well as Israel. እስራኤል ከጥቂት ቀናት በፊት በፍልስጤም ሰሜናዊ ጋዛ የሚኖሩ ፍልስጤማውያን ወደ ደቡባዊ ጋዛ እንዲያመሩ ጥሪ ማቅረቧና በሐማስ በኩል ይህንን የእስራኤል ጥሪ ፍልስጤማውያን ችላ እንዲሉ ጥሪ ቢቀርብም የተለያዩ ዘገባዎች እንደሚያመላክቱት 1 ሚሊዮን ፍልስጤማውያን አካባቢውን ለቀው ወጥተዋል። እስራኤልም አካባቢውን በከፍተኛ ሁኔታ በአየር ያጠቃች ሲሆን የእግረኛ ጦሯን ለማስገባት እንደተቃረበች ገልጻለች። ይህ ዘገባ እስከተጠናቀረበት ጊዜ ድረስ ከ1400 በላይ እስራኤላውያን በሐማስ ጥቃት ሲገደሉ እስራኤል በወሰደችው አጸፋዊ ጥቃት በጋዛ ወደ 2700 የሚጠጉ ሰዎች መገደላቸው ተመላክቷል። ዝርዝር ዘገባውን ስናዘጋጅ አልጀዚራን፣ ሮይተርስን፣ ፍራንስ 24ን፣ ቢቢሲን እና ሲቢኤስን በዋቢነት ተጠቅመናል። ቻይና ሶስተኛውን የቤልት ኤንድ ሮድ ፎረም በእስራኤልና ፍልስጤም መካከል እየተካሄደ በሚገኘው ጦርነት ጥላ ስር ሆና ማዘጋጀቷ ተገለጸ። ለሁለት ቀናት በቻይና ቤጂንግ በሚካሄደው ጉባኤ ላይ የ140 ሀገራት ተወካዮችና 30 ዓለም አቀፍ ተቋማት ይሳተፋሉ ተብሎ ይጠበቃል። በጉባኤው ላይ ለመሳተፍ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድን ጨምሮ የኬንያው ፕሬዝዳንት ዊሊያም ሩቶ እንዲሁም የሃንጋሪና የቺሊ ፕሬዝዳንቶች በቀዳሚነት ወደ ስፍራው ካቀኑ መሪዎች መካከል ይገኙበታል። በጉባኤው ከሚሳተፉት ተጋባዥ መሪዎች መካከል የሩሲያው ፕሬዝዳንት ቭላድሚር ፑቲን ይገኙበታል ተብሎም ይጠበቃል። ፑቲን የዩክሬን ጦርነት ከተጀመረ በኋላ እንደዚህ አይነት ዓለም አቀፋዊ ጉዞ ሲያደርጉ ይህ ለመጀመሪያ ጊዜ የሚሆን ነው። በቻይናና በመካከለኛው ምስራቅ መካከል ስላለው ግንኙነት ጥናቶችን በመስራት የምትታወቀው ኒቫያው በዚህ ጉባኤ ላይ የሚሳተፍ የየትኛውም ሀገር ተወካይ ቻይና በዓለም አቀፋዊ ጉዳዮች ላይ ያላትን አመለካከት መቀበል አለባቸው ሲሉ ገልጸዋል። በቨርጂኒያ ቴክኖሎጂ ኢንስቲትዩት ባለም አቀፍ ጉዳዮች ፕሮፌሰር የሆኑት ዋንግ ፊ ሊንግ በበኩላቸው ለፕሬዝዳንት ሺ ጂንፒንግ ክብርና ስልጣን ጠቀሜታው የጎላ እንደሆነ ገልጸዋል። አያይዘውም ጉባኤው ቻይና ዲፕሎማሲያዊ የበላይነትን ለማስጠበቅ እንደሚረዳት ነው የገለጹት። ቻይና በጉባኤው ባለም አቀፍ ደረጃ ያላትን ተጽዕኖ እንደሚያሳድገውም ተስፋ መሰነቋ ተሰምቷል። ውድ አሻም ተከታታዮች፣ ለዕለቱ የተዘጋጁ ዜናዎች በዚሁ ተቋጭተዋል። ተስፋው ነኝ ሰይድ ዜናዎቹን እያሳለፍ ቆይታ አድርጌያለሁ። ቀጣይ አሻም መሰናዶዎች ይከተላሉ። ሰላም ለኢትዮጵያችን።